አዲስ አበባ ፖሊስ የማህበረሰቡን ደህንነት ከመጠበቅ ባለፈ ወንጀሎች ሲፈጸሙ ምርመራ ያጣራል። ወንጀሎች ከመፈጸማቸው በፊት የወንጀል መከላከል ስራውን በማጠናከር ህግ ተላልፎ የተገኙትን በመመርመር ወደሚመለከተው አካል ይልካል። ወንጀሎች በተለያየ ስልት በየወቅቱ መልካቸውን እየቀያየሩ መምጣታቸውን በተለያየ አጋጣሚዎች ይስማል። ከሚፈጸሙ ወንጀሎች መካከልም የሀገርን ኢኮኖሚ ከሚያቀውሱ የወንጀል አይነቶች አንዱ ህገወጥ የገንዘብ ዝውውር ነው። የሀገር ኢኮኖሚን ለማሳደግና ከውጭ ሀገራት የሚመጡ ቃዎችን ለመለዋወጥ የውጭ ሀገራት ገንዘቦች አስተዋጽኦአቸው ከፍተኛ ነው። የውጭ ሀገር ገንዘብ በግለሰቦችም ሆነ በድርጅቶች እንዴት ሊያዙ እንደሚችሉና ያጠቃቀም ሁኔታን በተመለከተ የኢትዮጵያ ብሔራዊ ባንክ መመሪያ ቁጥር 81 ዝባር 2022 ላይ በዝርዝር ተቀምጧል። የውጭ ሀገር ገንዘብን ምንዛሬ የመያዝና የመመንዘር የጊዜ ገደብን በተመለከተ ትውልደ ኢትዮጵያዊ የሆነ ሰው ወደ ኢትዮጵያ ግዛት ሲገባ የያዘውን የውጭ ገንዘብ ወደ ተመጣጣኝ የኢትዮጵያ ብር መጠን በመመንዘር የውጭ ምንዛሬ ቁጥር በስደተኞችና ዜጎች አገልግሎት ወደ ሀገር ውስጥ በ30 ቀናት ውስጥ ማስቀመጥ አለበት። ነገር ግን ከ4000 በላይ የአሜሪካ ዶላር ከያዙ ተመጣጣኝ በሆነ የምንዛሬ አይነት ወደ ሂሳብ ቁጥራቸው ለማስቀመጥ የጉምሩክ ዲክላራሲዮን ማቅረብ ይኖርበታል። በተመሳሳይ ከንዑስ አንቀጽ 4 ዝባር 1 ኢትዮጵያ ውስጥ የማይኖር ኢትዮጵያዊ የውጭ ምንዛሬ ይዞ ወደ ኢትዮጵያ ለሚገባ ኢትዮጵያ ውስጥ ከ90 ቀናት በላይ የሚቆይ ከሆነ የውጭ ሂሳብ ቁጥር ጉዞ ሰነድ ላይ በሰነዶች ዜግነት አገልግሎት ውስጥ ማስቀመጥ አለበት። የውጭ ምንዛሬው መጠኑ ከ10000 ዶላር ከበለጠ የጉምሩክ ዲክላራሲዮን ማቅረብ ይኖርበታል። ኢትዮጵያ ለሚገባ ወይም ለሚወጣ ሰው መያዝ ያለበት የብር መጠን በአንድ ጉዞ 3000 ብር ነው። በንዑስ አንቀጽ 3.1 ላይ ገደብ ወደ ጅቡቲ የሚጓዝ መንገደኛ ከሆነ በጉዞ 10000 ብር መያዝ ይችላል። ህጋዊ የገንዘብ ምንዛሬን በተመለከተ በተለያዩ አካባቢዎች ህጋዊ ስራን ሽፋን በማድረግ የገንዘብ ምንዛሬ እንደሚካሄድ በተለያዩ ጊዜያት የጸጥታው አካል ከማህበረሰቡ ጋር በመሆን በሚሰራቸው ስራዎች መግለጻችን ይታወቃል። በህጋዊ የገንዘብ ምንዛሬ ዙሪያ ግለሰቦች የታዘቡትን አካፍለውናል። እዚህ ጋር ሜዳ እንኳን ብላክ ማርኬት ለመዘርዘር የሚመጣ ሰው ቀርቶ እዚህ ጋር በሰላማዊ መንገድ የሚያልፉ ሰዎች ማላፍ የማይችሉበት ሁኔታ ላይ ነው የነበረው። አሁን ግን እኔ እውነቴን ነው ወረዳ 7 ፖሊስን ላምሰግን ወደዋለሁ። ብዙ ሰዎች ብዙ እዚህ የሚበሉትን እውነቴን ነው እዚህ ጋር ያለን የተወሰኑ ሰዎች ትግል ያደርጋሉ። እንታገላለን ከፖሊስ ጋር ይሄ ነው ይሄው በዚህ መጥቷል ብለን እንጠቆማቸዋለን። እና አሁን ለውጡ በጣም ጥሩ ለውጥ አለ። በፊት የሚጠቀሙት የነበረው በሱቆች ውስጥ ብቻ ነበር፣ በዚህ በቡቲኮች በመናሙ ውስጥ ነበር የሚጠቀሙት በፊት የነበረው። አሁን ግን በቃ አላፊ አግዳሚውን ሁሉ ዝርዝር ይያሉ፣ በቃ ሌጋል ነው። ባለስልጣንም ተጠይቆ ያቃል፣ ሌላውም ይጠየቃል፣ ሲቪል የለበሰው ሁሉ ይጠየቃል። እና ደግሞ አድራሻ ያላቸው የሚያወኑት ልጆች ብዛት አላቸው። ብዙ ሰው ሲያለቅስ እና ያለን እንቅስቃሴው እንግዲህ የነበረ ነው፣ በፊትም የነበረ ነው። ያዝለቅ እያለ አንዳንድ ጊዜ ሞቅ ይላል ማለት ነገሩ ትንሽ ተፋፍሞ እናየዋለን። አንዳንዴ ደግሞ የሚቀዘቅዝበት ጊዜ አለ። ከበፊቱ ግን በአንጻራዊ ያሁኑ የተሻለ ነው። ፖሊሶች ትንሽ ያው ቦታውን ይሄ ህገወጥ ስራውን ለማድረቅ የሚታገሉት ጥረት አለ። ግን ጥረቱ ብዙም ሙሉ አይደለም፣ ግን አለ፣ ጥረቶች አሉ፣ እየታገሉ ነው። አዎ፣ እዚህ አካባቢ ብላክ ማርኬት የምንዛሬ እንትኖች አሉ። እዚህ ግለሰቦች ሊመነዝሩ መጥተው ከባንክ የተሻለ እናገኛለን ብለው መጥተው አብዛኛው ፎርጅድ ብር እየተሰጣቸው ከብሩ ላይ ተቀንሶ እየተሰጣቸው ብዙ ማህበረሰብ ሲያለቅስና እንደውም ትራንስፖርት መመላሻ እያጡ እያዋጣን የሰጠናቸው ሰዎች አሉ። ለምሳሌ አንድ ፌስታል ውስጥ ባለ 50 ባለ 10 የተወሰኑ ባለ 200 ይደረግና የብሩን መጠን ወይም ብዛቱን ይጨምሩና አትቁጠረው ባንክ ሄደህ ቁጠረው በሚል እያታለሏቸው ብዙ ሰው በቃ ይሸወዳል። በጣም ባንክ ሄደው ሲቆጥሩት ግማሽ አይሆንም የሰጡት ብር። ከዚያ በኋላ መጥቶ እዚህ እኛ ምንሉበት አካባቢ እሪ ሲሉ እናያለን። ያው ፖሊሶችም የተወሰኑ ፖሊሶች የሚያግዟቸውና የማስመለስም ስራ የሚሰሩ ፖሊሶች አሉ። መልካም አይነት ስራ የሚሰሩ ፖሊሶች አሉ። ይህንን ህገ ወጥ ተግባርና ሌሎች ወንጀሎችን ለመከላከል ከቅድመ መከላከል ጀምሮ እስከ ምርመራ መዝገብ ማደራጀት ድረስ እየተሰሩ ያሉ ተግባራትን በተመለከተ የለጋራ አካባቢ ፖሊስ ጣቢያ ኃላፊ ዋና ኢንስፔክተር ይድነቃቸው ፋንታሁን ተናግረዋል። ከህገ ወጥ ምንዛሬ ጋር ተያይዞ
ይሄ ህገወጥ ደግሞ የሚያታልሉ ከዶላር ጋር ተያይዞ ያሉ ብዙ ጊዜ ያው ይንቀሳቀሱበታል ይታወቃልና ከዚህ ጋር በመነሳት ፖሊስ በርካታ ነገሮችን ለማድረግ ሞክሯል እነዚህ ለመከላከል እያደረገም ነው ያለው በተለይ ወንጀል መከላከል አንጻር በአጠቃላይ በግልጽም በስውርም ቦታው ላይ ይመደባሉ የሚመደቡት ደግሞ ያው ይሄንን በቋሚነት ለመከላከል ነው ከዚህ ጋር ተያይዞ ግን እነዚህ ለመከላከል በግልጽም በስውርም ስንመደብ አንዱ ወና ዋንኛው ከዚህ ከ በባህሪ ወንጀሉ ማስረጃ የሚገኝበት አይደለም አን ሲፈልግ መኪናው ሲፈልግ ሞተር ላይ ሲፈልግ ጥጉስት ጥሻውስት ነው የሚፈጸሙ እና ከወንጀል አፈጻጸም አስቸጋሪነቱ ሁኔታ ብዙ ጊዜ ለመያዝ ያስቸግራል መረጃ በሊስትሮ ሊሆን ይችላል ቆሎ ሚሸት መፋቂያ በሚሸት ሊሆን ይችላል በዛ አስመስለው መረጃ የሚቀያየሩ በፖሊስ ሲመጣ መጣ በግልጽም ሲመጣ በስውርም ሲመጣ መጣ ይያሉ ጋዲዮ ህብረተሰብ ያካቢ ህብረተሰብ እነዚህን ሰዎች እንዴት ነው ከፖሊስ ጋር በጋራ ለማስወገድ የሚቻለው የሚለውን ለአካባቢ ህብረተሰብ በኮሚኒቲው የማስገንዘብ ስራ በኮሚኒቲው ለማስረዳት አካባቢውን ከማጽዳት አንፃር በርካታ እነዚህ ስራዎች ተሰርተዋል በተለይ ደግሞ የመንግስትና የግል ተቋማት ጥበቃዎች ከአካባቢያቸው ቆመው እንደዚህ የሚደልሉትን እንዲያስ ባሩ ከኛ ጋር ግንኙነት ያያረጉ ንገር በጀመሰድ ምን ይችላልበት ሁኔታ ለማመቻቸት ብዙ ጥረት አድርገናል ይሄ ከመከላከል የሰራ ነው ቀድመ መከላከል ከመርመራው ጋር ተያይዞ የሰራናቸው ይሄንን ለመከላከል እንዲረዳን እዚ ስራ ላይ የሚሳተፉ ሰዎችን በአጠቃላይ በህገወጥ ምንዛሬ በአመት ውስጥ 16 ክሶችን አጣርተን 16ቱን ለሚመለከተው ክፍል ልከናል ስለዚህ ለመከላከሉን ከተፈጸመ በኋላ አወርም ከመአረክ ይህንው ርቀት ይህን ያህል ነው በዚህ ወንጀል የሚሳተፉ ግለሰቦችን በተመለከተ የወንጀል ህጉ ምን ይላል የሚለውን የነቃተ ህግ ባለሙያ የሆኑት ረዳት ጠቅላይ አቃቤ ህግ አቶ ማዛ ሃይማኖት አብራርተዋል አንቀጽ 343 ላይ ያለው ድንጋጌ መነሻ ነው ለወንጀል ህጉ መነሻ የሚሆነው ማለት በተለይ ይሄንን የውጭ ምንዛሬን በተመለከተ የሚከናወንን ህገወጥ ንግድ ለመቆጣጠር የሚጠቅመን የወንጀል ህግ መነሻ የሚሆነው በልዩ ህግ ተቋቁሞ በተለይ ከሀገር ለሀገር ከሚሰጠው ጠቀሜታ አንፃር የገንዘብንና የኢኮኖሚን ጠቀሜታ ታሳቢ በማድረግ በገንዘብና በኢኮኖሚ ላይ የሚፈጸም ህገወጥ የሆነ አድራጎት ለመቆጣጠር ለመከላከል ታስቦ በፌደራል ነጋሪት ጋዜጣ ወይም በክልሎች ጋዜጣ የህግ የሚወጣባቸው ጋዜጦች አማካይነት የተቋቋመ አካል የሚሰራውን ስራ በተለይ ይሄን የገንዘብንና የኢኮኖሚ ጥቅምን ለማስጠበቅ የሚከናወነውን ስራ በማደናቀፍ የሚፈጸም ማንኛውም ወንጀል የሚያስጠይቅ ወንጀል መሆኑን በግልጽ ተቀምጦ እናገኛለን። ከዚህ በተጨማሪ ግን በወንጀል ህጉ አንቀጽ 346 ላይ በግልጽ እንደተቀመጠው በውጭ ምንዛሪ ወይም በውጭ ገንዘብ በህገወጥ መንገድ መነገድ በራሱ በወንጀል የሚያስጠይቅና የሚያስቀጣ መሆኑ በልዩ ሁኔታ ተደንግጎ እናገኛለን። መመንዘር ማለት መለወጥ ማለት ነው። መለወጥ ያው በተለያየ መንገድ ይለወጣል። አንዳንዴ ያው የተለመደው ገንዘብን በገንዘብ መለወጥ ነው። ያው ዶላርን በብር መለወጥ ማለት ነው በሌላ አባባል። ሌላ ጊዜ ግን በእቃ መለወጥ ያው ለመደበቅ ወንጀል ለመደበቅ ሲባል ገንዘቡን ዶላርን በብር መመንዘር ሳይሆን ወይም በመሸጥ ሳይሆን ወደ እቃ የሚለወጥበት ሁኔታ ማለት ይሄም ያው በመመንዘር ደረጃ ያው ወንጀል ለመደበቅ ታስቦ የተፈጸመ ተግባር እንጂ አላማው ያው ነው የመመንዘር ጉዳይ ስለሆነ ማለት ነው። ሌላው መሸጥ የውጭ ገንዘብን በተፈቀደለት መንገድ ሳይሆን ህግ ከሚፈቅደው ውጪ መሸጥ የሚገባው ባንክ ነው። የውጭ ምንዛሬ መሸጥ የሚገባው በህግ ተቋቁመው ወይም በህግ ስልጣን የተሰጠው አካል ባንክ ነው ወይም ባንኩ በፈቅዶለት የሚሰራ አካል ሊሆን ይችላል። እና ከዚህ ውጭ በሆነ መንገድ የገንዘብ ጥቅም ለማግኘት በማሰብ የውጭ ምንዛሬ መሸጥ ያስጠይቃል ማለት ነው። ሌላው መሸጥ እንኳን ባይቻል ለሽያጭ ማቅረብ እንደዚሁ ያስጠይቃል ማለት ነው። ስለዚህ እነዚህ ተግባራት መፈጸም በድምሩ የወንጀል አድራጎት ነው ተብሎ ይታሰባል። ወንጀል የሚፈጸም አላማ ላይ የዋለውን ገንዘብ ወይም ሀብት የመውረሱ እንደተጠበቀ ሆኖ የእስራት እና የገንዘብ መቀጮም አለበት ማለት ነው። እስራቱ ያው ከ10 ዓመት በማይበልጥ ጽኑ እስራት እና
ከ50 ሺህ ብር በማይበልጥ የገንዘብ መቀጮ ይቀጣል ማለት ነው። በህግ የተከለከሉ ነገሮች ሲተገበሩ ወይም ሲፈጸሙ በድብቅ በመሆኑ ጉዳዩ በፖሊስ ጥረት ብቻ የሚቀረፍና የሚስተካከል ባለመሆኑ የሚመለከታቸው አካላትና ማህበረሰቡ በትብብር መስራት ይጠበቅባቸዋል። አባሮሽ ሆኗል ጉዳዩ። በዚህ ሲመጣ ፖሊስ በዚህ ሙሉ ቀን እንግዲህ ሰው ከመጠበቅ ዝንጀሮ መጠበቅ ይችላል። እንደዛ ነው የሆነው። ሲሯራጡ ነው የሚሉት። አንደኛ ደግሞ ቀጠናዎች ቦታዋ በላይ ከሌላ ፖሊስ ከሌላ ቀጠና ጋር ናት፣ በላይም ሌላ ቀጠና ጋር ናት። ልክ የዚህኛው ወረዳ ፖሊስ ሲመጣ ወደዛኛው ይወጣሉ እና ከዛኛው ጋር ተሳስረው የሚሰሩበት ነገር ቢፈጠር። ሌላው ደግሞ በብላክ ማርኬት ላይ መንግስት በይፋ በቴሌቪዥንም ይሁን በሌሎችም ተቋማትም በቃ የህገወጥነቱን እዚህ አካባቢ የሚሰራውን ህብረተሰቡ እንዲያቀው ቢደረግ የሚዘረዘረው ሰውዬ ትክክለኛ ገንዘቡን ይዞ አይደለም። አሁን ለምሳሌ በመቶን ዘረዝረናለን የሚሉት 10 ሺህ ብር ይዞ መሄድ ሲገባው ፖሊስ መጣል ይባላል። ገና እንዳይዘረዝረው ማለት ነው። ሂድና ዞር ብለህ ቁጠረው ይሉታል። ሲቆጠር 2700 2000 ነው የሚሆነው። ከዛ እሱም ሲያለቅስ ይውላል። በቃ ያው ከፖሊስ ጋር ሲሯሯጡ መዋል ነውና መንግስት ምስኬ የተሻለ ነገር ቢያስብበት። አከባቢው ላይ እኛ የምንሰራ ሰዎች ከመንግስት ጋር ሆነን በጋራ ማንሰራበት ምክንያት የለም። ለምን እንጀራ የምንበላበት አከባቢ ስለሆነ እና ብዙ ፖሊሶች ከኛ ጋር ተባብረው በጥረት እየሰሩ ነው፣ እየታገሉ ነው። ግን ዘላቂ መፍትሄ እንዲመጣ መንግስትም የተለየ ነገር ሌላ የተሻለ አይዲያ አምጥቶ የተሻለ ኦፕሬሽን ተሰርቶ አከባቢው ከእንደዚህ አይነት ወንጀለኞች ነፃ የሚሆንበት ነገር ቢፈጠር መልካም ነው ብዬ አስባለሁ። ለህብረተሰቡ ደግሞ በሚያውቀው መንገድ ሁሉ በሚዲያም ይሁን በሌላ በቀበሌም ይሁን በሌላም ይሁን ይሄ ነገር ቢነገራቸው ወደ ባንክ እንዲያመሩ ህጋዊ ሆኖ ስራ እንዲሰሩ ቢደረግ መልካም ነው። በመንግስትም በኩል በህዝብም በኩል የተበላው ደግሞ መናገር አለበት። እኔ እንደዚህ አገኛለሁ ብዬ ከስር ያለው እናንተም ይህን እንዳትሆኑ ከዚህ በአግባብ ባለው መንገድ ቢዘረዝሩ ብሎ የተዘረፈውን ሰው ከመደበቅ ህዝቡ እንዲያውቅ ይህን ነገር ህዝብም መጠንቀቅ አለበት። አንዱ ከአንዱ መማር አለበት። ወደ ባንክ መሄድ ህጋዊ መሆን ህጋዊ ሆኖ የተገኘ ነገር ይበቃል። ሀገር ባደገች ቁጥር ህዝቦቿም የተሻለ ኢኮኖሚና የኑሮ እድገት ያመጣሉ። ይህ ድርጊት የሀገር ኢኮኖሚን የሚጎዳ በመሆኑ ወንጀሉን በጋራ እንከላከል ተከታዩ መልእክታችን ነው። ከወንጀል ስራ ተጠያቂነት ነፃ መሆንም ራሱ ይጠቅማል። ከኢኮኖሚያዊ ፋይዳው በተጨማሪ ማንኛውም ሰው ከወንጀል አድራጎት የራቀ መሆን መቻል አለበት። ወንጀለኛ ነው ተብሎ 10ና ከዛ በላይ አመት ቢታሰርኩ አንድ ሰው በማህበረሰቡ ዘንድ የሚያሳድረው አሉታዊ ተጽዕኖ እንዳለ ሆኖ ለራሱም ቢሆን አትርፍ ባይ አጉዳይ አይነት ነገር ነው የሚሆንበት እና ስለዚህ ራስን ከወንጀል ለማራቅ ከዛ በተጨማሪ ደግሞ በሀገር ኢኮኖሚ እኩል ተጠቃሚ ለመሆን ምናልባትም ደግሞ የተረጋጋ ኢኮኖሚ ከማምጣት አንጻር የበኩልን እያንዳንዱ ሰው የበኩል የሆነ ድርሻ ሆኖ ወይም አስተዋጽኦ ማበርከት እንዲችል ከተፈለገ ከዚህ አይነት እኩይ ተግባር መራቅ ሁሉም ሰው ይጠበቅበታል ብዬ ነው የማስበው። የሚያመጣል ደላላል የሚያቀርባል ወደ ውስጥ ሆኖ የሚመነዝራል ያ የመነዝረው ደግሞ የሚወስደው ቦታ አለ እና የሆነ ሰንሰለት እንዳለው ብዙ ጊዜ በምርመራ የምናውቃቸው ጉዳዮች አሉ። ነገር ግን እነዚህ ደላሎች በአገር ላይ በኢኮኖሚ የሚያደርሰው ጉዳት ከፍተኛ መሆኑ ይታወቃል። አሁንም ከኩይ ተግባራቸው እንዲያቆሙ እያሳሰብኩኝ ቀጣይ ሌሎች አቅጣጫዎችን በመከተል እነዚህን ሰዎች እንደምንደርስባቸው እርግጠኛ ነኝ። በጠለቅ ባለ ምርመራ መሄዳችን የማይቀርም ቀጣይም። ስለዚህ ከተግባራቸው እንዲያቆሙ እያሳሰብኩኝ፣ ነገር ግን ይሄ ነገር በአንድ መስሪያ ቤት ብቻ አይቆምም። ፖሊስ ብቻ፣ አቃቢ ህግ ብቻ ወይ ደግሞ ዳኛ ብቻ ሶስቱ የሚያቆሙት አይደለም። ስለዚህ በጋራ ሌሎች ሴክተር መስሪያ ቤቶች ገብተው የፖሊሲ ጥናትም ካስፈለገው እዛ ደረጃ በመሄድ ለማስተካከል ጥረት ማድረግ ይፈልጋሉ።